እንድንዘክረው ያደረገን አንዱ ትልቁ ስኬቱ ሰንበት ትምህርት ቤት የሚባለውን ተቋም ግብጽ ቤተክርስቲያን ውስጥ እንዲመሰረት ማድረጉ ነው። የመናፍቃንን መዝሙር መስማት ምን ችግር አለው? የነገሌን መዝሙር መስማት ምን ችግር አለው? የሚለው ሀሳብ የሚያቀርብ ሰው አለ። ችግር አለው። በደንብ ችግር ያለው ለምን መሰላችሁ? የናይት ስኩልን ያስጀመረው ሀቢብ ጊዮርጊስ። ቅዱስ ጳውሎስ ለመግባት የተከለከለባቸውን ቦታዎች መልእክቱን ይዘው እብድ መስለው ገብተው ነው አድርሰው የሚወጡ የነበር። ከዚህ የተሻለ አማራጭ መንገድ እንደሌለ ስላወቀ ሀቢብ ጊዮርጊስ ግጥሞችን ማዘጋጀት ጀመረ፣ የመዝሙር ግጥሞች። አሁን በዚህ ዘመን ያለው ሰንበት ትምህርት ቤት ሰንበት ትምህርት ቤት ነው ወይስ ሰንበት መዝሙር ቤት ነው? እግዚአብሔር ለምን ይህን ኃላፊነት እንደሰጠን፣ ይህንን አደራ ለምን እንደሰጠን በጣም ሲገባን ስንረዳ ባላገባ ማለት እንጀምራለን። ባላገባ እድሜ ልካችንን አዳራሽ እንኖራለን። ይሄ እኮ በጣም የሚያሳፍረው በነገራችን እድሜ ልክ ይሄ ትክክል። አንዳንድ ሰው እንዲህ መጽናት ነው ምናምን ይላል። እንደዛ አይደለም፣ መውጣት አለብን። ሀቢብ ጊዮርጊስ በነበረበት ዘመን በነገራችን ላይ ሀቢብ ጊዮርጊስ በሁሉም ይደነቃል፣ ይመሰገናል ማለት አለ። በእሱ ዘመን ደግሞ የሚተቹት የሚሰሩትም ነበር። እኛ ብንሆን ኖሮ እግዚአብሔር አይ እኔ እኮ በህዝቤ ላይ የማልሾምህ በጎችን በሚገባ ስላልጠበክ ነው ሲለን በግና ሰውን አገናኘው ነው ምንለዋል። ይህ ብላው የራሱ ጉዳይ ነገ ይመጣል። ንብረት ቢወጣ ንብረት ምን ያደርጋል? ይተካል። ህይወት ነች ማትተካው ብለን ጥቅሱላን ጠቅሳለን።